ዛሬ የምንመለከተውን ክፍል ሐዋርያት ሥራ ምዕራፍ 2 ጋር እንሄዳለን። እንደምታውቁት ተከታታይ ትምህርቱን ካቆምን በኋላ እግዚአብሔር በልብ ያስቀምጧል ለሁላችንም ደግሞ ለክርስቶስ ቤተክርስቲያን ይሆናል የሚለውን ልዩ ልዩ መልእክቶች ነው በየሳምንቱ የማካፍላችኋለሁ። በዚያው ሐሳብ ደግሞ ዛሬ ያለውን ነገር አካፍላችኋለሁኝ ማለት ነው። ሐዋርያት ሥራ ምዕራፍ 2 ጋር እንሄዳለን። ቁጥር 41 እስከ 47 ድረስ ያለውን እናነባለን አብረን። ዛሬ የማካፍላችሁ ደግሞ አብረን በአጥቢያ ቤተ ክርስቲያን ስለሚኖረን ሕይወት እንነጋገራለን። ቁጥር 41 ቃሉንም የተቀበሉ ተጠመቁ። በዚያ ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ። ያላቸውንም ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውንም እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ያባርካችሁ እንቀመጣለን። ስለ ህብረት ነው ይሄ ክፍል የሚናገረን። አብሮ ስለመኖር በህብረት ስለመሆን ነገር ነው ትልቁ ሐሳቡ ያሁን ያነበብነው ክፍል። እንደምታውቁት ሰዎች በህብረት ለመኖር ተቸገሩበት እንደሆነ እናውቃለን። ይሄ ደግሞ አዲስ ችግር ሳይሆን ከጥንት የነበረ ነው። አቤልና ቃየል መካከል ከነበረው መለያየት ጀምሮ በበደልና በኃጢአት መግባት ምክንያት ሰዎች በህብረት አብረው መኖር እንዳይችሉ እንደሆነ ይህንን መጽሐፍ ቅዱስ በግልጥነት ያስረዳናል። በአንድም በኩል በህብረት መኖር የማይቻልበት ምክንያት እያንዳንዱ የራሱን ፍላጎት ስለሚከተልና ሌላውን ስለሚያገለው ህብረት ዋጋ ያጣበትን ሁኔታ እናያለን። ምክንያቱም በተፈጥሮ ህብረት አብሮ መኖር ግለኝነትን ስለማይቀበል ነው። ግለኝነትም እንዲሁ ህብረትን ስለማይቀበል ነው። ልዩ ልዩነት ተጠብቆ ህብረት ወይም አንድነት አብሮ መኖር እንደሚቻል የእግዚአብሔር ቃል ያስረዳል። ልክ በአካል ውስጥ እንዳለው ማለት ነው። አካላችን አንድ አካል ነው። ነገር ግን በውስጡ ልዩ ልዩ ብዙ ብልቶች እንዳሉት እንደዚሁ ልዩ ልዩነቱ ተጠብቆ የሥራ ድርሻው ተጠብቆ በአንድ አካል መሆን እንደሚቻል፣ ህብረት ማድረግ አብሮ መኖር እንደሚቻል እንገነዘባለን። መጽሐፍ ቅዱስ በተለይ አዲስ ኪዳን በዚህ ጉዳይ ላይ በጣም በሰፊው ይናገራል። እንደውም ኤፌሶንን መጽሐፍ እንዳጠናን ታስታውሳላችሁ። ኤፌሶን መጽሐፍ ለእኔ አርስት ስጠው ብባል አንድ አካል አንድ ራስ ብዬ ነው አርስት ምሰጠው። ምክንያቱም የሚያወራው ስለ አንድ አካልና ስለ አንዱ ራስ ነው የሚናገረው። ስለ አካልም ሲናገር ኤፌሶን ምዕራፍ አንድ ላይ ስለ አንዱ ስለ አካል በሚናገርበት ጊዜ የሚጨርሰው ክርስቶስን አግንኖት ራስ እንዲሆን ለአካሉ ሰጠው ብሎ ነው የሚጨርሰው። ቁጥር 22 ምዕራፍ 1 ራስ እንዲሆን ለአካሉ ሰጠው ብሎ ነው የሚናገረው። ምዕራፍ 2 ላይ አካሉ በእነዚህ በሁለት ነገሮች የተገነባ ነው ይላል። በምንና በምን? ከአይሁድ ወገን በመጡ አማኞች ክርስቲያኖችና ከአሕዛብ መካከል በመጡ አማኞችና ክርስቲያኖች፣ በእነዚህ ሁለቱ ነው አንድ አዲስ ሰው አንድ አካል የፈጠረው ብሎ ይናገራል። ምዕራፍ 3 እንደዚህ አይነቱ ከተለያየ ቦታ የመጡት በአካል ውስጥ የገቡት አሕዛብም አይሁድም ቢሆኑ አብረው እንዲካፈሉ፣ አብረው እንዲወርሱ፣ አብረው እንዲገነቡ ለዚህ ነው ይሄ የተደረገው። ይሄ ምስጢር ደግሞ አሁን በወንጌል ተገልጧል ብሎ ምዕራፍ 3 ይናገራል። ምዕራፍ 4 በሚናገርበት ጊዜ ይሄንን አካል ለመገንባት ነው አገልጋዮች የተሰጡት። እግዚአብሔር ትልቁ ሐሳቡ ያለው የቀደመ ዕውቀቱ የቀደመ ፈቃዱ ያለው በአካሉ መገንባት ላይ ስለሆነ አካሉን ለመገንባት እነዚህ አገልጋዮች ተሰጡ። እንዴት አድርገው ነው አካሉ የሚገነባው? የእግዚአብሔርን ልጅ በማወቅና በማመን ሙሉ ሰው ወደ መሆን ወደ ፍጹምነት ለመድረስ በሚደረገው ሂደት ውስጥ ነው የሚገነባው። ስለዚህ ፐርፐዙ አገልጋዮች የተሰጡበት ፐርፐስ አካሉን ለመገንባት ነው። ምዕራፍ 5 ላይ
በመዝሙር በቅኔ በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ ይላል። ይሄ እርስ በርሳችሁ የሚለው ተዛዝ በአዲስ ኪዳን ውስጥ ብዙ አለ። እርስ በርሳችሁ የሚለው አብሮ በመኖር መካከል ያለ ነገር እንደሆነ እንዴት አብረው እንደሚኖሩ ምራፍ 5 ይናገራል። ምራፍ 6 ላይ እንደ እግዚአብሔር ሰራዊት ነው የሚያየን። በጌታ ኃይልና ችሎት የበረታችሁ ነው፣ ውጊያችን ከደምና ከስጋ ጋር አይደለም፣ የእግዚአብሔርን የጦር ዕቃ ልበሱ ብሎ እንደ ሰራዊት ነው የሚያየን። አንድ ሰራዊት የተከፋፈለ የተቆራረጠ ብዙ ሳይሆን አንድ ሰራዊት አድርጎ ነው የሚያየን። ወገኖች ሆይ ይሄ በጣም በጣም በእግዚአብሔር ቃል ውስጥ አጽንኦት የተሰጠው እንደ በመካከላችሁ እንዳለ ደግሞ አገልጋይ በጣም አበክሬ ልናገረው የሚገባ ነገር ነው። አንድ አካል ሲጮክላችሁ አንድ አካል በሉ። አዎ፣ በዚህ አንድ አካል ውስጥ አብረን መኖር ይገባናል። ያንን ነው የምንነጋገረው። ጌታን ስንቀበል ወንጌል ሰምተን በጌታ አምነን አዲስ ሰው ስንሆን የተከናወነ ነገር አለ። ያንን ግልጽ ማድረግ ያስፈልገናል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ታገኙታላችሁ ይህንን ጥቅስ። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎች ብንሆን ጨዋዎች ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ብሎ ይናገራል። ከአይሁድም ይምጣ ከአሕዛብም ወገን ይምጣ እኛ ሁላችን በአንድ መንፈስ ወደ አንድ አካልነት ተጠምቀናል ብሎ ይናገራል። ይሄ በጣም አስደናቂ ነገር ነው እና ስለዚህ ምን ሆነ? የሆነውን ነገር በደንብ ተከታተሉኝ። ሰው ጌታን ሲቀበል የእግዚአብሔር መንፈስ ሲለውጠው፣ የጌታ መንፈስ በውስጡ ሲያድር፣ አዲስ ልብ አዲስ ሕይወት ሲያገኝ፣ የእግዚአብሔር ልጅ መሆንን በሚቀበልበት ጊዜ ያንን የሚሰራው መንፈስ ቅዱስ ነው። መንፈስ ቅዱስ የሚያስገባው ወደ ክርስቶስ አካል ነው። ይሄ የሚገባበት አካል ግን የሚታይ አይደለም። እንደምታውቁት መንፈሳዊ አካል ነው። ስለዚህ ይህንን ወደዚህ ወደ ክርስቶስ አካል ይገባል። ሁላችንም ነጭ ቢሆን ጥቁር ቢሆን፣ የተማረ ያልተማረ፣ ባለጠጋ ድሃ ቢሆን፣ አይሁድ ቢሆን አሕዛብ ቢሆን፣ ሁላችንም በወንጌል ያመንን በክርስቶስ የዳንን አንድ አካል ውስጥ ተጠምቀናል። አጥማቂው መንፈስ ቅዱስ ነው፣ አስገቢው መንፈስ ቅዱስ ነው። የገባ ነው ወደ ክርስቶስ አካል ነው። ይሄ የክርስቶስ አካል ግን የሚታይ አይደለም እና ግን እያንዳንዱ በውስጡ ምስክርነት አለው እዛ ውስጥ እንዳለ። ግን ይሄ ብቻ ሆኖ አልቀረም። ይሄ የማይታየው ቤተ ክርስቲያን፣ ሁሉን የሚያቅፈው ቤተ ክርስቲያን፣ የማይታየው ቤተ ክርስቲያን አጥማቂው መንፈስ ቅዱስ የሆነ እረኛው ኢየሱስ ክርስቶስ ራሱ የሆነ ራስ የሆነላት ቤተ ክርስቲያን፣ ይሄ እቺ መንፈሳዊ ቤተ ክርስቲያን፣ እሷ የማትታይ ውስጥ ገብተናል። መታየት ስላለብን ለዓለም መገለጥ ስላለብን ለዓለም ሰው ሊያየን ስለሚገባ የእግዚአብሔር ሐሳብ መከናወን መሰራት ስላለበት የምትታይ ቤተ ክርስቲያን ደግሞ አለች። ስለዚህ ስንድን በመንፈስ ቅዱስ ወደዚህ መንፈሳዊ አካል ውስጥ እንጠመቃለን። ከዛ ውስጥ የሚያወጣን የለም። ክብር ለአምላካችን ለእግዚአብሔር ይሁን። ደግሞ አንድ ስቴፕ ደግሞ እንሄዳለን። ያ አንድ ስቴፕ ግን የሚሆነው ወደ አጥቢያ ሎካል ቤተ ክርስቲያን ውስጥ ነው የምንገባው። ይሄ ሎካል ቤተ ክርስቲያን የተለያየ ቦታ ነው ያለው። ጂኦግራፊካሊ የተለያየ ቦታ ነው ያለው። በዚህ ከተማ ውስጥ በባፕቲስት ስም የሚጠሩ ነጭ ቤተ ክርስቲያን ብቻ 500 አሉ በተለያየ ቦታ። ስለዚህ እነዚህ አንድ ቦታ ላይ አንድ ሎካል ቦታ ያላቸው አጥቢያ ቤተ ክርስቲያን ናቸው። እረኛቸው ሰው ነው። አጥማቂያቸው ሰው ነው። የሚጠመቁበት በምንድን ነው? ምን ነው ፈራችሁ? በውሃ ነው የሚጠመቁት አይደል? እንደ ዓርብ ዕለት እኮ ጥምቀት ጊዜ ነበረ። 6 ሰዎች በውሃ ተጠምቀዋል። ቅድም ያልኳችሁ ወደ ክርስቶስ አካል የምንገባው በመንፈስ ቅዱስ ነው። አጥማቂው መንፈስ ቅዱስ ነው። በመንፈስ ተከናውኖ ነው ወደዛ የምንገባው። ወደ ምትታየው ቤተክርስቲያን ግን ያንን የጨረሱ ሰዎች ወደዚችኛው ቤተክርስቲያን የሚገቡት በውሃ ተጠምቀው አጥማቂው ሰው አስገብቶ ከዛ በኋላ በአንድ ሎካል ቸርች ውስጥ በአንድ ቦታ አብረው ይኖራሉ። ይህንን እንዲገልጥልኝ አንድ ስዕል አዘጋጅቻለሁ። ከዚያ መደረግ አለበት። እኔ ከዚህ ላረጉ ስለማልችል መተናል። እሺ ጥሩ። አሁን ይሄንን የምታዩት ነገር ይሄ የምታዩት እንደ መጀመር መንፈሳዊው አካል አድርጋችሁ ሰዱት። እንደ ሁሉን እንደምታቅፈው ቤተ ክርስቲያን አድርጋችሁ ሰዱት።
በእግዚአብሔር ቅድመ ሐሳብ ዓለም ሳይፈጠር ነው እናንተም ሳንድን በእግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ዘንድ ምክክር ተደርጎ ይሄ እንዲሆን ተብሎ የተሰራ ነገር ነው። የዘላለም ነገር ነው የምናወራው። በዘላለም እግዚአብሔር ቤተክርስቲያንን አይቶ ራስ እንዲሆን ልጁን ወስኖ በመከር የተደረገ ይሄ አካል ነው። ሁሌ ጌታን سنቀበል በመንፈስ አዲስ ሰዎች سنሆን ወደዚህ ወደ እግዚአብሔር ዘላለማዊው ሐሳብ ወደ ክርስቶስ አካል ነው ምንገባው። አስገቢው መንፈስ ቅዱስ ነው፣ አጥማቂው መንፈስ ቅዱስ ነው፣ የምንደረገው በመንፈስ ቅዱስ ነው። እኛ ልባችንን ከፍተን سنሰጥ ይሄ ነው። ቀደም እንዳልኳችሁ ግን ይሄ የማይታየው ቤተክርስቲያን በሚታይ አካል መታየት ስላለበት እንደዚህ ይሆናል። ቀጥሎ ያለው ሎካል ቸርች ይመጣል ማለት ነው። ና የዳነው ሰው በሎካል ቸርች ውስጥ ይሄዳል ማለት ነው። ሌላ እንደሞ እንጨምራለን፣ ሌላ ደሞ ሌላ ሰፈር ይኖራል ማለት ነው። እንደገና እንጨምራለን፣ እንደዚህ ይሆናል ማለት ነው። ቀጥሎ ይቀጥላል። ምናልባት ከላይ ብንጀምር የኤፌሶን ቤተክርስቲያን ይሆናል፣ ወይም ደሞ ኢየሩሳሌም ያለው ቤተክርስቲያን ይሆናል። ቀጥሎ የቆሮንቶስ ነው፣ ከዛ የቆላሲያስ ነው፣ ሌላ ገላትያንን ስጨምር እንደሱ ገላትያን አለ። የዳላስን ጨምርልኝ፣ ከዛ በኋላ ደግሞ ኦኬ አዲስ አበባውን ጨምረው፣ ከዛ እንደዚህ የጎሬውን ጨመረችው፣ ከዛ በኋላ የድሬዳዋ ደሞ መጣ ማለት ነው። እና እንደዚህ ሆኖ እነዚህ ሁሉ ግን በዚያ እቅፍ ውስጥ ነው የሚኖሩት። መጽሐፍ ቅዱስ ይላል ወይ ነው ትልቁ ጥያቄው። አንደኛ ሐዋርያት ሥራ ምዕራፍ 16 ቁጥር 5 ላይ እንደሚል ጥቅስ ታገኛላችሁ። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም እለት ይበዙ ነበር ይላል። አብያተ ክርስቲያናትም በሃይማኖት በዶክትሪን በትምህርት ይበረቱ ነበር፣ በቁጥርም ደግሞ እለት ይበዙ ነበር። ቤተክርስቲያን አንድ ነው። አብያተ ክርስቲያናት ሲል ግን ብዜት ነው፣ የብዙ መግለጫ ነው። ብዙ ቸርቾች ቅድም እንዳልነው አይነት ነገር እነዚህ በሙሉ እየበዙ ሄዱ ማለት ነው። በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ እየበዙ ሄዱ ማለት ነው። እንግዲህ ዋናው ሐሳቤ ዛሬ ከእናንተ ጋር መካፈለው እንዴት ነው ወዴት ነው አማኞች የሚጨመሩት? እንዴት ነው የሚጨመሩት? በምንድን ነው የሚጨመሩት የሚሉትን እንመለከታለን። ይሄም የምናረገው በእኛ ባለንበት ህብረት ውስጥ ይበልጥ አብረን እንድንኖር እንድንካፈል ለማነሳሳት ነው። ይሄ የዛሬው ትምህርቴ ዋና ዓላማ ነው። ስለዚህ የመጀመሪያው ወዴት ተጨመሩ የሚለውን እናነሳለን ማለት ነው። አማኞቹ ጥቅሱን የተነሳንበትን ጥቅስ እናንብብ ይረዳናል። እሱ እንደዚህ ይላል፣ ደጋግመን እናነባዋለን። ዛሬ ቁጥር 41 ጀምሮ ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በአሕዛብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ወዴት ነው የተጨመሩት እነዚህ ቃሉን የተቀበሉ እነዚህ የተጠመቁት? በአንድ ቀን 3000 ቀጥሎ ደግሞ 5000 ከዛ ወንጌል በሰፋ ቁጥር የሚደኑት የሚመጡት ሰዎች ወዴት ነው የሚጨመሩት? ወንድሞችና እህቶች፣ ሰዎች ወንጌል ሰምተው ለብቻቸው ለራሳቸው በቤታቸው እንዲሆኑ ወይም ሰዎች ወንጌል ሰምተው ለልዩ ልዩ የብዙሃን መገናኛ ዘዴዎች አልተለቀቁም። ጨርሶ አዲስ ኪዳን ውስጥ ያለ ሐሳብ አይደለም። አብረው እንዲያድጉ፣ አብረው እንዲሰሩ፣ አብረው እንዲገነቡ፣ አብረው እንዲታነጹ፣ አብረው እንዲወርሱ ለህብረት ነው እግዚአብሔር የጠራው። በአብ በወልድ በመንፈስ ቅዱስ አንድ አምላክ መካከል ህብረት እንዳለ እግዚአብሔርም ሰዎችን ለህብረት ሲጠራ ወደ ራሱ ወደ ላይ ማለት ነው ከእግዚአብሔር ጋር ህብረት እንደምናረጋው ወደ ጎን ደግሞ ሆሪዞንታሊ ከቅዱሳን ጋራ እንድንገናኝ ህብረት እንድናረግ የእግዚአብሔር ዲዛይን ይሄ ነው። አዲስ ኪዳን መልእክታት በሙሉ የተጻፉት ለሎካል ቸርቾች ነው። ለቆሮንቶስ ቤተክርስቲያን፣ ለኤፌሶን ቤተክርስቲያን፣ ለቆላሲያስ ቤተክርስቲያን፣ ለገላትያን ቤተክርስቲያን እያለ የሚዘረዝራቸው ለተሰሎንቄ ቤተክርስቲያን እያለ የሚዘረዝረው ሎካል ቸርቾች ናቸው። አንደኛ ጢሞቴዎስ እና ሁለተኛ ጢሞቴዎስ፣ ቲቶ መልእክት ለግለሰብ የተጻፈም ቢሆን እነሱ ግን የሎካል ቸርች መሪዎች ነበሩ። ለአጥቢያ ቤተክርስቲያን ነው። በእግዚአብሔር ዲዛይን በእግዚአብሔር ሐሳብ ውስጥ ያለው አጥቢያ ቤተክርስቲያን ነው።
የማትታየው ቤተ ክርስቲያን ሆና ብትቀር ዓለም እንዴት ያያታል? የገር ግን እግዚአብሔር ሐሳብ እንዲፈጸም እግዚአብሔር በዚች በማትታየው ቤተ ክርስቲያን ሲታቀፉት ሁሉ በየቦታቸው ህብረት አድርገው እንዲታዩ እግዚአብሔር ይፈልጋል። በመድር ወንጌልን ተሸክማ ያለችችው ያጥባ ቤተ ክርስቲያን ናት። ያቺ መንፈስ ነች፣ መንፈሳዊት ህብረት ነች፣ ልታደርገው አትችልም። ይሄ ግን የሚታየው ህብረት ነው ወንጌል ይዞ መሮጥ የሚችለው። ቅድም እንደሰማነው ገንዘቡን መስጠት የሚችለው ወይም ደግሞ የተባዛ የተስፋፋ መሄድ የሚችለው ጌታም ደግሞ ሁለት ወይም ሶስት ሆናችሁ በመተሰበሰቡበት በዚያ እገኛለሁ ብሎ ጌታ የሚንቀሳቀስበት ቦታ ሎካል ቸርች ነው። እገኛለሁ ብሎ ያለው ሁለት ወይም ሶስት በሆነ ቦታ አንድ ላይ ሆናችሁ ትገናኙ ብሎ ስላለ ማለት ነው። የምትታየዋ የአማኞች ስብስብ አጥቢያ ቤተክርስቲያን። ቅድም ያየነው ጥቅስ ጋር ትንሽ ልመለስ። ምንድን ነው የሚለው? ቃሉን የተቀበሉ ተጠመቁ። ምክንያቱም በውሃ ጥምቀት ነው ወደ ሎካል ቸርች የሚገባው። በዚያን ቀን 3000 የሚያል ሰዎች ነው የተጨመሩት። ልባርጉ ጥያቄያችን ወዴት ነው የተጨመሩት ነው የሚለው። እና 3000 ሰዎች ተጨመሩ ብሎ ነው የሚናገረው። የሆነ አለ እላዩ ላይ ነው የጨመረው። ደግሞ መጨረሻ ላይ ያለውን ጥቅስ ደግሞ ብታነቡት በግልጽ ይነግራቸዋል። ምንድነው የሚለው የመጨረሻው ጥቅስ? የሚድኑት ጌታም የሚድኑትን እለት እለት በእነርሱ ላይ ይጨምር ነበር ብሎ ይነግረናል። በቃ የሚድኑትን ይጨምር ነበር። ምን ላይ ነው የሚጨምረው? ትልቁ ጥያቄ እሱ ነው። ይሄ በቅድሚያ የሚያመለክተን ጨማሪው ኢየሱስ እንደሆነ፣ የሚጨመሩት አዲስ አማኞች እንደሆኑ፣ የሚጨምራቸውም ወደ ነባሮቹ በየጊዜው የተሰበሰቡ ወደሚያመልኩት ወደ ሎካል ቸርች ነው የሚጨምራቸው። እንደምታውቁት ቁጥራቸው 3000 5000 ያለ የበዛ ሲሄድ ትልቁ ሆኖ ኢየሩሳሌም ከተማ ውስጥ በኋላ ስደት ተነሳ። ሐዋርያት ሥራ ምዕራፍ 8 በኢየሩሳሌም ትልቅ ስደት ሆነ፣ ተበተኑ። ሲበተኑ የተወሰኑት ኢየሩሳሌም ቀሩ፣ ሌሎቹ ግን እየዞሩ ኢየሱስ ክርስቶስን እና መንግስቱን እየሰበኩ ሄዱ። ሰማርያ የሄዱት ሰማርያ ሰብከው የዳኑትን ይዘው ቤተ ክርስቲያን ሆነው አጥቢያ ቤተ ክርስቲያን ሆነው ነው የቀጠሉት እንጂ ወደ ኢየሩሳሌም አልተመለሱ። ሰማርያ ላይ ሆነው የዳኑት ወገኖች አይ እንግዳው የምናመልከውና ምን እንትን የምንለው ኢየሩሳሌም ነው ብሎ 8 ሰዓት ተጉዘው አይመጡ። በያሉበት አጥቢያ ቤተ ክርስቲያን እየሆኑ ነው የቀጠሉት። በእግዚአብሔር ዲዛይን ውስጥ ያለው አጥቢያ ቤተ ክርስቲያን ሎካል ቤተ ክርስቲያን ለምን እቹ የምትታየዋ ቤተ ክርስቲያን ጉባኤ ነች። ለዓለም ብርሃን የምትሆነው ጨው የምትሆነው የእግዚአብሔር መልእክት የምታደርሰው። ሐዋርያት ሥራ ምዕራፍ 18 ቁጥር 27 ላይ አንድ ጥቅስ እናገኛለን። እንዴት ሎካል ቸርቾች እንደነበሩ እንድናይ ሐዋርያት ሥራ ምዕራፍ 18 ቁጥር 27 እርሱም ማለት አጵሎስ ነው። አጵሎስ ከኤፌሶን ወደ አካያ መሄድ በፈለገ ጊዜ ነው። እርሱም አጵሎስ ወደ አካያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ምን አረጉለት? ጮክ በሉ። ምን አረጉለት? ጻፉለት። በደረሰም ጊዜ አምነው የነበሩት አካያ የነበረው ቸርች የነበሩትን በጸጋ እጅግ ይጠቅማቸው ነበር ብሎ ነው የሚነግረን። ለምን እሱ ካለበት ከዛ ከኤፌሶን ወደ አካያ ሊሄድ ነው ብሎ ሲል ደብዳቤ መጻፍ ምን አስፈልገው? ያለው እዚህ ቸርች ውስጥ ነው ያለው፣ እዚህ አካል ውስጥ ነው ያለው፣ እዚህ ስብስብ ውስጥ ነው ያለው፣ እዚህ ህብረት ውስጥ ነው ያለው። ወደዚያ በሚሄድበት ጊዜ ጸጋ ያለው ሰው ነው። እኔ በጸጋዬ ብሎ በትክክል እኮ መሄድ ይችላል፣ ግን ጻፉለት ይላል። ለማን ነው የጻፉት? እዛ ላለው ደግሞ ህብረት፣ እዛ ላለው ቤተክርስቲያን፣ ላለው ሎካል ቸርች፣ በአካያ ላለው ጻፉለት። እነሱም አይተው ተቀበሉት፣ ደስ አላቸው። በጸጋ ይጠቅማቸው ነበር ይላል። ማለት በር ከፍተውለታል ማለት ነው እንዲያገለግል። ምክንያቱም ምስክርነቱን ይዞ መጥቷል። ወገኖች ሆይ ይሄ ስርዓት ዛሬ የመጣ እንዳይመስለን። ዛሬ የምትችሉ ባካችሁ ከነበራችሁበት ቤተክርስቲያን ደብዳቤ አምጡ የሚባልበት ምክንያት ወይም ደግሞ ሰዎች ዝም ብለው ወደዚህና ወደዛ እንዲሯሯጡ የማይፈለግበት ምክንያት ስርዓቱ ከመጽሐፍ ቅዱስ የተገኘ ስለሆነ ነው። ሐዋርያቱ በነበሩበት በዚያ ዘመን እንዴት ያለ ንጹህና የጠራ ነገር ነበር። በዚያ ዘመን እንኳ ደብዳቤ ጽፈው መላክና በደብዳቤ መቀበል ካለባቸው ይሄማ ዘመን ስንት አመጻ በሚደረግበት ጊዜ ምን ያህል እንደሚያስፈልግ እናንተ ታስተውላላችሁ። ለምን? ከተኩላዎች መዳን እንዲቻል። ለምን? ከሐሰተኞች ለመትረፍ እንዲቻል።
የሚድኑት ተጠብቀው እዚህ ሲያመልክ ነበር፣ እዚህ ሲያገለግል ነበር፣ እዚህ አብሮ በህብረት ተጠምዶ በአካል ተይዞ ነበር በሎካል ቸርች ውስጥ። እዛ ደግሞ ሄዶ እንዳይባክን ወደዛ በሚሄድበት ጊዜ በትክክል ተናበው በትክክል ማረፊያው ታውቆ የሆነ አዲስ ነገር ስለመጣ የሚሄድበት ሳይሆን የሚሄደው ወዴት እንደሆነ ታውቆ ይላካል፣ ደብዳቤ ይጻፍለታል፣ ይቀበሉታል። በዚያ መንገድ ነው የሚሄዱት። የሚጨመሩት ወደ ጤናማ ህብረቶች ስለሆነ ማለት ነው። ጌታ ቃሉን የተቀበሉት የተጠመቁትን 3000 ጨመረ። በነማን ላይ? ኢየሩሳሌም ላይ በነበሩ ህብረት። ቀጥሎ 5000 ጨመረ። በየዕለቱ የሚድኑትን ጌታ ይጨምር ነበር። በማን ላይ? የሚጨመሩት ወዴት ነው? ወደ ሎካል ቸርች። ምክንያቱም በእግዚአብሔር ሐሳብ ውስጥ የለም ሰው ድኖ ጌታን ተቀብሎ ደስ ብሎት ሜዳ ላይ ፍሪ ፌሽታ እያደረገ እንዲኖር ፈቃዱ። ለነገሩ ክርስቲያን ብቻውን ሲሆን ፌሽታ የለም፣ ምክንያቱም አውሬው አለ። ለዚህ ነው ቤተክርስቲያን ምንድነው አዲስ አባል መሆን የምትፈልጉ እዚህ ከተማ ካላችሁ ከእኛ ጋር መቆየት የምትችሉ ከሆነ አብራችሁ መሆን ልትችሉ እየተባለ ማስታወቂያ የሚነገረው በህብረት ውስጥ ገብቶ በትክክል ተቀምጦ መኖር እንዲቻል። ዛሬ እንደዚህ አይነት ፎርም እኔም ይዣለሁ፣ ሌሎች አገልጋዮችም ጋር ታገኙታላችሁ፣ መታችሁ መውሰድ ትችላላችሁ። እውነት ነው ህብረት ጠቃሚ እንደሆነ አውቃለሁ፣ እኔም መጨመር እችላለሁ። ምክንያቱም መጥቶ ፕሮግራም መካፈልና ህብረት ሆኖ መግባት የተለያዩ ነገሮች ስለሆኑ ማለት ነው። ጌታ ወደ ያመኑትን ቃሉን የተቀበሉትን የተጠመቁትን የእርሱ የሆኑትን የሚያስገባበት ምክንያት በትክክል ገብተው መካፈል እንዲችሉ ነው። አጵሎስ ገብቶ እንዳገለገለ እንደዚህ መሆን እንዲቻል ነው። ስለዚህ ወንድሞች እናቶቼ፣ በጌታ ፍቅር ማሳስባችሁ በአንድ ህብረት ውስጥ መሆን አለባችሁ። ምርጫችሁ ይሄ ህብረት ደግሞ ከሆነ እነዚህን ካርዶች ወስዳችሁ አብራችሁን እንድትዘምቱ ጠይቃችኋለሁ። ወደ ሁለተኛው ነጥብ እሄዳለሁ። ሁለተኛው ሐሳባችን እነማን ተጨመሩ ነው። ግልጽ እናርገው እንትኑ እንደውም ይሄን ካርዱ ከመሞላቱ በፊት እንደማለት ነው። እነማን ነው የተጨመሩት? የእግዚአብሔር ቃል ይናገራል። የተነሳንበትን ጥቅስ ብናነበውም እንደሚለው ቃሉን የተቀበሉ ይላል፣ የተጠመቁ፣ ከዛ የመጨረሻው ቃል ላይ ጌታም የሚድኑትን ዕለት ዕለት በላያቸው ላይ በእነርሱ ላይ ይጨምር ነበር፣ የዳኑትን ይጨምር ነበር። በደንብ እንድሰሙ ይፈልጋሉ። እና የሚጨመሩት እንደዚህ አይነቶቹ ናቸው። ምክንያቱም የሚገቡበት ህብረት እንደዛ አይነት ሰዎች ስለሆኑ ቃል የተቀበሉ የተጠመቁ የዳኑ ስለሆኑ የሚጨመሩትንም ጌታ የሚጨምራቸውም እንዲህ አይነቶቹን ነው የሚጨምረው። ምክንያቱም የዳነ ማለት ነው ዳግም የተወለደ ማለት ነው። ጌታ ኢየሱስ ክርስቶስን ወንጌል ሰምቶ አምናለሁ ብሎ ልቡን ለእግዚአብሔር የከፈተ እጁን ሰጥቶ ለክርስቶስ የተማረከ ከዚህ በኋላ ህይወቴን ለእርሱ ሰጣለሁ፣ እሱ ይግዛኝ፣ አዳኝ እሱ ነው ብሎ በአዳኝነቱና በጌትነቱ ክርስቶስን የተቀበለ ሰው የእግዚአብሔር ልጅ የመሆን ስልጣን አለው። እንደዚህ አይነቱ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንደዚህ አይነቶቹ ናቸው የሚገቡት። ይህ ብቻ አለም አንድ ነገር ልጨምር፣ ከዛ ይህን አልፋለሁ። የዳኑ ብቻ ሳይሆኑ በልባቸው አምነው በአፋቸው የሚመሰክሩ በግልጽ የሚናገሩ መሆን አለባቸው። ሮሜ ምዕራፍ 10 ላይ እንደምናገኘው ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር በልብህም ብታምን ትድናለህ እንደሚል የሚጨመሩት ምን አይነቶች ናቸው? በግልጽ የሚናገሩ እኔ የኢየሱስ ነኝ ብለው የሚናገሩ ቆርጠው የመጡ ናቸው። አሁን አንድ ጥያቄ አብራችሁ ታስባላችሁ። እሺ አንተ እንደምትለው ቤተ ክርስቲያን ውስጥ ሌላ ሰው ገብቶ አያውቅም ተቀላቅሎ አያውቅም ብትሉኝ፣ አረ ተቀላቅሎ ያውቃል፣ ተቀላቅሎ ያውቃል። ይሁዳ ራሱ ከአስራ ሁለቱ አንዱ ነበር። ሐናንያና ሰጲራ ነበሩ። ሲሞን የሚባል ጠንቋይ ነበር። እንደውም እሱ አገልግሎት ጀምሮ ነበር፣ አምኖ ተጠምቆ አገልግሎት ጀምሮ ነበር። ዴማስ የሚባል ሰው ነበር። ዲዮጥራጤስ የሚባል ነበር። እነዚህ ሁሉ ቸርች ውስጥ ሎካል ቸርች ውስጥ የነበሩ ናቸው። ቤተ ክርስቲያን ሎካል ቸርቾች ስንት ከሃዲ አስተናግደዋል፣ አስገብተው ስንት አስመሳዮችን ስፍራ ሰጥተው መከራ አይተዋል፣ ስንት ስቃይ ተቀብለዋል። አገልጋዮች ካስገቡ በኋላ እንዴ ስንቀበለው እንዴት አልታየንም ይባባላሉ። ሲጠመቅና አገልግሎት ሲጀምር እንዴት አልታየንም? መቼም
ዓለም ሁሉ በመገለጥ እንደማይሆን ታውቃላችሁ። ምክንያቱም ጴጥሮስና ዮሐንስ በነበሩበት በዛሽ በኢየሩሳሌም ከተማ ውስጥ ነው ሲሞን ጠንቋዩ አምናለው ብሎ ተጠምቆ አገልግሎት የጀመረው። ከኢየሩሳሌም ቸርች አትበልጡ። እና በቃ እንደዚህ ነው። እንዴት ነው ይሄ ሰው ሲጠመቀ ያላወቅ ነው? እንዴት ነው አጋቦኝ ብሎ ከዚች ልጅ ጋር ሲመጣ ያለየ ነው? ከመጀመሪያው ድኖ ነበር እንዴ ብለን እንባባላለን፣ እንደነግጣለን በኋላ የሆነው ነገር ሲሆን ማለት ነው። በአጥቢያ ቤተክርስቲያን ይሄ ሁሉ ይሆናል። ለምን መሰላችሁ? ይሄን ልንገራችሁ። ለምን መሰላችሁ? በመንፈሳዊው ቸርች ቅድም ባየነው ትራያንግል በትልቁ ውስጥ በመንፈሳዊው ቤተክርስቲያን ውስጥ እረኛው ኢየሱስ ነው። አስገቢው ማን ነው? መንፈስ ቅዱስ ነው። ምክንያቱም አይሳሳትም። ልብን የሚመረምር ጌታ በትክክል ከገባ ገብቷል። እንዲሁ ዝም ብሎ ያባታችን ወይ ጸሎት አይነት ነገር ጌታን ለመቀበል ጸልዮ ገብቻለሁ ቢል አያስገባውም። መለወጥ ስላለበት እዛ ጋር ስህተት የለም። በትክክል የገቡ ናቸው መንግሥተ ሰማያትን የሚወርሱት። ወደ ምትታየዋ ቤተ ክርስቲያን ግን ስናመጣ ቅድም ነግሬያቸዋለሁ። እረኛው ማን ነው? ጮክ በሉ። ሰው ነው። አጥማቂው ማን ነው? ሰው ነው። የሚጠመቀው ምንድን ነው? በውሃ ነው። ምንና ምን ተደራርሶ? ስለዚህ በፊትም ቅርታ አድርጉልኝ፣ አንዳንድ ጥምቀት ክላስ ውስጥ ነግራቸዋለሁ። ወገኖች ከልባችሁ ካልሆነ እላቸዋለሁ፣ ከልባችሁ ካልሆነ አይጠቅማችሁም እላቸዋለሁ፣ እዛ ውሃ ሊጠመቁ የሚመጡትን። እና ሳትለወጡ ከሆነ ልዩነቱ መጀመሪያ ደረቅ ኃጢአተኛ ነበርክ፣ በኋላ እርጥብ ኃጢአተኛ ሆነ ትወጣለህ እላቸዋለሁ። ምክንያት ሌላ ምንም ለውጥ አይመጣም፣ የመርጠብና የመድረቅ ነገር ካልሆነ በስተቀር። በአጥቢያ ቤተክርስቲያን እንደዚህ ነገር ይሆናል፣ አትደነቁ። ምንም የሚያስደንቅ ነገር ዴማስን ብታዩት፣ ዲዮጣጥስን ብታዩት፣ ይሁዳን ብታዩት፣ ምንም የሚያስደንቅ ነገር የለም። ምክንያቱም ሰራተኞቹ ሰዎች ነን። የታወቀው እንግሊዛዊ ሰባኪ ስፐርጅን If you are waiting for perfect church to join, you have to wait to get to heaven. Most probably, they will not admit you. የሚገርም ነገር ነው። እሺ፣ ሌላ ጥቅስ እንመልከት። ሁለተኛ ጢሞቴዎስ ምዕራፍ 2 ሁለተኛ ጢሞቴዎስ ምዕራፍ 2 እናንብበው። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ምንም አትደነቁ፣ ምክንያቱም ጌታ የእርሱ የሆኑትን ያውቃል። በአይነ ህሊናችሁ ውስጥ ያስቡ። ዛሬ ጌታ ቢመጣና ንጥቀት ቢኖር አየር ላይ ተንጠልጥለን ይሄ ነው አልነበረም፣ እስቲ የቸርች መዝገብ ይታይ ምናምን የሚባል ይመስላችኋል? የለም እንደዚህ ነገር። ጌታ ሲመጣ የእርሱ የሆኑት ዳግም የተወለዱት መንፈስ የሚኖርባቸው እንደ እግዚአብሔር ፈቃድ ደስ እያሰኙት የሚመላለሱት እነዚያ በምንም አይነት ጉስቁልና ውስጥ ይሄዱ፣ አውሬ ብላቸው፣ መኪና ይግጫቸው፣ እሳት ያቃጥላቸው፣ በምንም አይነት መከራ ውስጥ ይለፉ፣ ጌታ የእርሱ የሆኑትን ያውቃል፣ ከመቃብር ያወጣቸዋል። የእርሱ የሆኑትን ያውቃል፣ ካሉበት የተከበበ ነገር ውስጥ ጠርቶ በስም ስማቸው ከፍ ያደርጋቸዋል፣ ያነሳቸዋል። እሱ ጋር ስህተት የሚባል ነገር የለም። የሞተላቸውን ያውቃቸዋል። ደሙን በትክክል ሳያረክሱ የተቀበሉትን በደሙ የታጠቡትን ጌታ ያውቃቸዋል። ይኸው ነው። እዚህኛው ግን እንደዚህ ሊሆን እንደሚችል እንወቅ። ሶስተኛ ነጥብ ላንሳ። ወዴት ነው የተጨመሩት ብለናል? እነማን ነው የተጨመሩት ብለናል? ሶስተኛው ነጥቤ ለምንድን ነው የተጨመሩት የሚለውን ነገር እናንሳ። ለምንድን ነው የተጨመሩት? 3000 5000 ጌታ እያነሳ የሚጨምርበት ምክንያት ታሪኳን እንዳነበብኩት ይችን ቤተክርስቲያን ጥቂት በቁጥር በጣት የሚቆጠሩ ወገኖች ናቸው ፓርክ ውስጥ ተገናኝተው ቸርቿን የጀመሩት። ጌታ ቢረዳን ብለው ጥቂት ፓርክ ውስጥ ነው የተገናኙት፣ ጥቂት ወንድሞች እናቶች። እየጨመረ እንዲህ አይነት ቤተክርስቲያን ጌታ የሚያመጣበት ምክንያቱ ምንድን ነው? ለምንድን ነው የሚጨመሩት ብለን ካሰብን ደቀ መዝሙር ለመሆን ነው። ሌላ ምንም ትርጉም የለውም። ምናልባት ሲጀመር ብዙ ሰው ጥርት ብሎ ላይታየው ይችላል። በቃ ብዙ አበሻም ስላልነበረ አበሻ መገናኛ አድርጎ ሊያስበው ይችል ይሆናል። ደቀ መዝሙር ለመሆን ብቻ ነው፣ ሌላ ምንም ነገር የለውም። በእውነት ደቀ መዝሙር እንድንሆን የሚረዱን ካልሆኑ በስተቀር ደቀ መዝሙር ካልሆኑ በስተቀር የምንቀመጥበት ጊዜያችን የምናጠፋበትም ምክንያት የለም። የመጀመሪያውን ጥቅሳችንን ካስታወሳችሁት የሚለው ምንድን ነው? በየዕለቱ የሚያደርጉትን ነገር ይናገራል። አራት በዎች፣ በህብረት፣ በትምህርት፣ በጸሎት፣
እንጀራ በመቁረስ እነዚህ ነገሮች የሚያደርጉት ደቀ መዝሙር ለማድረግ ነበር። ይህ በአንድ አጥቢያ ቤተክርስቲያን ተቀምጦ የሚደረግ ነገር ነው። በአንድ አጥቢያ ቤተክርስቲያን ሆኖ የሚደረግ ነገር ነው። ሰው ጌታን ሲቀበል ቁጭ ብሎ ትምህርት ያስፈልገዋል። ህብረት ማለት መካፈል፣ ኃላፊነት መካፈል ያስፈልገዋል። እንጀራ አብሮ መቁረስ አለበት። በአንድ ልብ በጥሩ ልብ መብላት አለበት። በጸሎት መትጋት አለበት። በእነዚህ ነው የሚሰለጥነውና ኢየሱስንና አገልጋዮቹን እየመሰለ የሚሄደው አንድ ቦታ ቁጭ ብሎ ነው። የጌታ ትእዛዝ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱ፣ ወደ ዓለም ሁሉ ሂዱ፣ ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርት ያድርጓቸው ነው ያለው። እዛ ቦታ ላይ ደቀ መዝሙር ማድረግ የሚለው ጌታን እንዲቀበሉ አድርጓቸው ብቻ ሳይሆን የሚለው ከተቀበሉ ካመኑ በኋላ ግን አስተምራችሁ ደቀ መዝሙር ተከታዮች የተሰጡ አድርጓቸው የሚለውን ነገር ይይዛል። ከዚህ ከጎደለ ለምን እንደገቡ ወደ ህብረቱ አላማውን ይስታል። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 6 ላይ እንደዚህ የሚል ቃል አለ። የተሰሎንቄ ሰዎች ከጣዖት አምልኮ ነው የተመለሱት እና ምን ይላቸዋል? ደግሞ እናንተ ቃሉን በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ እንዴት ነው እኛን የምትመስሉ ያላቸው? እንግዲያ እሱን ለመምሰል ከአገልጋዩ እግር ስር ቁጭ ብለው ተምረዋል ማለት ነው። የሚሰራውን እየሰሩ የሚናገረውን እየተናገሩ እሱን ቁርጥ ለመምሰል ተሰጥተው እየተከታተሉት ነው እሱን የሚመስሉት። አገልጋዩ ጌታን የሚመስል ከሆነ ሄደው ጌታን ይመስላሉ። በቃ ለተሰሎንቄ ሰዎች ጳውሎስ የሚለው እሱን ያገለገላቸው እኛንና ጌታን የምትመስሉ ሆናችኋል። ደቀ መዝሙርነት እሱ ነው ትርጉሙ። ለምንድን ነው ወደ ህብረት የምንገባው? ደቀ መዝሙር ለመሆን። ጮክ ብላችሁ ደቀ መዝሙር ለመሆን በሉ እስቲ። ደቀ መዝሙር ለመሆን ከዚህ ያነሰ ነገር አይደለም። ፕሮግራም ለመካፈል አይደለም። የሆነ የምንድነው የእንትን የሶሻል ነገሮቻችንን ለማሳካት አይደለም። ለቀብር አይደለም። ምንም ነገር አይደለም። ደቀ መዝሙር ለመሆን ነው። ሁለተኛው ግን ምክንያት ደግሞ አለ። ሁለተኛው ግን ድጋፍ ለመቀባበል ነው። ማለት ሰፖርት እንድንደራረግ ሐዋርያት ሥራ ምዕራፍ 2 ቁጥር 43 ላይ ያላቸውንም ሁሉ አንድነት አደረጉ፣ መሬታቸውና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ሁሉ ያካፍሉት ነበር። ሰፖርት ይደራረጉ ነበር። በብዙ መንገድ ሰፖርት ስለሚያስፈልገን ይሄ ይደረጋል። እንዲያውም ሐዋርያት ሥራ ምዕራፍ 4 ላይ ያመኑትም ሕዝብ አንዲት ልብ አንዲት ነፍስ ነበራቸው ብሎ ይናገራል። በመካከላቸው አንድ ስንኳ ችግረኛ አልነበረም ይላል። ምክንያቱም አንዱ የመጡበት ምክንያት የዚህኛው ሀብት የዚህኛውን ድህነት እንዲሸፍን፣ የዚህኛው ሙላት የዚህኛውን ጉድለት እንዲሸፍን እግዚአብሔር ወደ ህብረት ያመጣው እንደዚህ ተያይዘው ልጆቹ እስከሚጠሩበት ቀን ጌታ ተገልጦ እስከሚወስዳቸው ድረስ በዚህ ጥላ ውስጥ ሰብስቦ በጥበቡ ነው እግዚአብሔር በሎካል ቸርች ውስጥ ያስቀመጣል። እኔ በቤተ ክርስቲያን ተጠቅሜያለሁ። በቤተ ክርስቲያን ተጠቅሜያለሁ የምትሉ ሲጃችሁን አንሱ። ያኔን ይጨፍናለሁ። የእውነት በቤተ ክርስቲያን ተጠቅሜያለሁ። ይሄ ለትምህርቱ ብቻ ሳይሆን በችግራችን የሚካፈሉልን ወገኖችን አግኝተናል። በሐዘናችን የሚካፈሉልን እንደኛ አብረው በሐዘናችን ምርር ብሎ የሚያለቅሱልን አግኝተናል። ኑሮ ሲቸግር፣ ትዳር ሲናጋ እንደ ራሳቸው ወስደው እየጾሙ እየጸለዩ ጌታ እንደገና እስኪገጥመው ድረስ በብዙ ሰቀቀን ውስጥ ሆነው የሚታገሉ ሰዎች ያገኘ ነው። ሜዳ አይደለም፣ ህብረት ውስጥ ነው፣ አጠገባችን ባለው ውስጥ ነው። ቤተ ክርስቲያናችንን በዚህ እግዚአብሔር በእውነት ባርኳታል። እንዳልኳችሁ ቅድም በድካም የምናገለግል ስለሆነ የምታዩቸው ጉለቶች ሊኖሩ ይችላሉ። ነገር ግን እግዚአብሔር በረዳን መጠን በንጹህ ህሊና ጌታን ለማምለክና ለማገልገል ቤተ ክርስቲያን ብዙ አድርጋለች። ጀስት አንድ ወይም ሁለት ምክንያቶች ምሳሌዎች ነግራችኋሉ። 2011 ቤተ ክርስቲያን ለብዙ ጊዜ ከጸለች በኋላ ፈርገሰን ሮድ ያለውን ቤተ ክርስቲያን ለመቀየር አዘጋጅታ መሬት ገዝታ ታስታውሳላችሁ። አሁን የቆያችሁት መሬቱ ላይ ቤት ለመስራት ፕላኑ ተሰርቶ ገንዘብ ተዋጥቶ ከተዘጋጀ በኋላ ነው ሰፕቴምበር 11 የሆነው። በዛን ጊዜ ብዙ ሰው ነው ከስራ የወጣው። ያን ጊዜ ቤተ ክርስቲያን የነበራትን ገንዘብ አውጥታ ለብዙዎች የቤት ክራይ መክፈል ነበረባት። ምክንያቱም የጌታ ነው።
የጌታ ሆነ እነሱ ነው ያን ጊዜ ቤተክርስቲያን በማስተዋል እንደዛ አለፈችው ግን በኋላ ጁፒተር ሮል ላይ ያለው ህንጻ ሲገኝና ቤተክርስቲያን ገንዘብ ሲያስፈልጋት ህንጻውን ለመግዛት ወዴት ነው ሄደችው ወደ ሌላይቱም አይደለም ወደ ህዝቡ ነው የመጣችው ያላችሁን ሁሉ ሰጡ በአንድ ቀን 250 ሺህ ዶላር ነው የሰጣችሁት ከዚያም ተደርጎ የጎደለውን ነገር አምጡ ሲባል አምጥተው ሰጥተው ብዙ ታሪክ ውስጥ ታልፏል ቤተክርስቲያናችሁስ የሆኑ መልካም ነገሮች አሉ ከአገር ቤት ሲመጡ የተቀበሏቸው ሰዎች የሚያስወጧቸው ተላየ ነገር ገጥሟቸው ኑሯቸው ሲናጋስ ሲቸጋገሩ ሆምለስ የሚሆኑ ሰዎች ምርዳት በመንፈልግበት ጊዜ ነን ፕሮፊት አቋቁመን ነው ርዳታ እንዲያገኙ የተደረገው ስቲል የተደረገ ያለ ነገር ነው ወገኖቼ በመካከላችን ኮንፈረንስ እንኳን ሲደረግ የሌላችሁ ስለሌላችሁ እንድትቀሩ አንፈልግም ንገሩን ጠቁሙን ሊስት ተይዞ ከፈላል የምንካፈልበት የምንደጋገፍበት ቦታ ነው ኦፍ ኮርስ በየሳምንቱ እየተወጣ እንዲያረኩ ስለማይባል አይመስልም እንጂ ወገኖች ሆይ ይደረጋል አንድ ሌላ ምሳሌ ጨምርላችሁ የአንድ ቤተሰብ ቤት በሳት ተያያዘ ሌሊት ነው እና የደወሉት ወደ ባይብል ስተዲ ነው የደረሱላችሁ ባይብል ስተዲ ሰዎች ናቸው ሆቴል ውስጥ አስገብተው ሆቴል ውስጥ ለስንት እና ስንት ጊዜ ቢበቃ ምግብ አቅርበው የያዟቸው ይሄን ድጋፍ ያገኙት ህብረቱ ውስጥ ነው መንገድ ላይ አይደለም ዙረት ላይ አይደለም ልጆቻችን ሲቸጋገሩ አብረውን የሚያመጡ ዳር ሲቸገር አብረውን የሚያመጡ ሀዘን ሲደርስብን ሀዘናችንን የሚካፈሉ አይዞህ የሚሉ ኡኡ ብለው የሚያለቅሱ መንገዱ እንዲህ አይደለም እንዲህ ነው ብለው የሚያቀኑ ያላቸውን ነገር ሰጥተው አካፍለው የሚይዙን የሚረዱን ወንድሞች እህቶች ያገኘነው እዚህ ነው ሁላችሁም እኔም እናንተም አገር ቤት ያሉ ወንድሞቻችንን ትተን ነው የመጣ ነው በጉጭ ያሉት ወንድሞቻችንን ትተን ነው የመጣ ነው አሁን እዚህ ያለነው አንዳችን ለሌላችን እዚህ በህብረት ውስጥ እንድንኖር ነው አንዱ ቤተክርስቲያን ውስጥ ያለነው ለህብረት ነው ደስ ከሚላቸው ጋር ደስ እንዲለን ከሚያለቅሱ ጋር እንድናለቅስ እግዚአብሔር ይህን ህብረት በዚህ ይባርከው በመልካም ስራ ፍሬ እግዚአብሔር ይባርካችሁ የእግዚአብሔር ቤተክርስቲያን አንዱ ስራው ይሄ ስለሆነ ወደ መጨረሻ ይሄድኩኝ ነው አራተኛው ነገር እናገርና አጠቃልላለሁ አራተኛው ወዴት ነው የሚጨመሩት ብለናል እነማን ነው የሚጨመሩት ብለናል ለምን ነው የሚጨመሩት ብለናል አሁን አራተኛው ግን የተጨመሩት ምን ይተበቀባቸዋል በቃ ምዝሙሎ መጨመር ብቻ ነው ወይስ ይሄ በረከት ይሄ እድል ይሄ ህይወት ከሐላፊነት ጋር የሚመጣ ነው ወገኖች ሆይ ያለ ሐላፊነት የሚመጣ በረከት ወይም ያለ ሐላፊነት የሚመጣ እድል መጥፊያ ነው በእግዚአብሔር ዘንድ የትኛውም ሐላፊነት የትኛውም አይነት በረከት ከሐላፊነት ጋር ነው የሚመጣው ሰው በነጻ ድነናል ግን ደግሞ በጸጋው እንደዳነሰው እንድንኖር እግዚአብሔር ሐላፊነታችንን ይጠብቀብናል ብዙ በህይወታችን የሰጠን በረከት አለ ለአንዳንዶቻችሁ ትምህርት ተሰጥቷችኋል ለአንዳንዶቻችሁ የትዳር ነገር ተከናውኖላችኋል ለአንዳንዶቻችሁ የሥራ ነገር ተከናውኖላችኋል እግዚአብሔር እንደፈቀደ ሁሉን ነገር አድርጎ የሚሰጠን መልካም ነገር በሙሉ ከሐላፊነት ጋር ነው ያንን የሚመጥንና የሚጠብቅ ኑሮ መኖር ያስፈልጋል በቤተክርስቲያንም ልክ እንደዚህ ነው በውሃ ጥምቀት ሰው የዳነ ሰው ከገባ በኋላ ይሄንን በረከት የገንዘቡ የሚያረጋው የሚጠበቅበት ሐላፊነት ስላለ ነው አንደኛ የሚጠበቅባቸው አንድነትን መጠበቅ ነው ይሄ መጀመሪያ ነገር አንድነትን መጠበቅ ያስፈልጋል ለምን አንድነቱ ከተናጋ ህብረቱ ከሌለ የቅድም ያለው ደቀመዝሙር ሆኖ ማደጊያ ቦታውም የለ መደጋገፊያውም ቦታ የለም ሜዳ ላይ ነው የምንቀረው ማለት ነው አንድነቱ መጠበቅ አለበት እርስ በርሳችን እየታገስን እርስ በርሳችን እየተዋደድን እርስ በርሳችን ሰላምን እያደረግን ስንተቸጋገር ይቅር እየተባባልን ህብረቱን ዋናውን አንድነት በጌታ የተደረገውን አንድነት መጠበቅ ይኖርብናል ለምን አንድነቱን ያመጣው ክርስቶስ በሞቱ ስለሆነ አንድነቱን ያመጣው ክርስቶስ ከመንበሩ ወርዶ ስጋ ለብሶ በመከራው የሰራው ነገር ስለሆነ በትልቋ ቤተክርስቲያን ውስጥ ያለንን ያንን ህብረትና አንድነት በሎካል ቸርች ውስጥ ልናጠፋው ስለማይገባ በዚያ ያለው አንድነት በዚህ እንዲሆንልን እየተጋን አንድነትን መጠበቅ በጣም ያስፈልገናል ኤፌሶን ምዕራፍ 4 ከ1 እስከ 6 እንደሚለው በትህትና በየዋህነት በትዕግስት እርስ በርስ በፍቅር በመሆን በሰላም ማሰሪያ የመንፈስን አንድነት ልንጠብቅ ይገባል ሰው ትዳር ውስጥ ከገባ በኋላ ትዳሩን ለመጠበቅ በደንብ መዘጋጀታል በደንብ መዘጋጀታል ምንም ንቅንቅ በር መክፈት የለበትም
ለመጥፎ ነገር የሚጋብዘው ትዳሩ እንዲናጋም ያረጋው ነገር ገና ሲመጣ በሩቁ አሽተቶ መዝጋት መቻል አለበት። ምክንያቱም ከዚህ የሚበልጥ ነገር ስለሌለ ብሎ መዝጋት መቻል አለበት። ህብረታችንንም እንጠብቀው በሩቁ አሽተተነው ነው። በሩቁ አሽተተው መቼም ሰይጣን ነኝ ብሎ የሚመጣ ሰይጣን ስለሌለ የሆነ ነገር ጥሩ ደግ ነገር ያመጣ ይመስል አድርጎ ነው ህይወታችንን ህብረታችንን ተሰጥተን በሰላም በደህንነት በጥሩ ሁኔታ የምንኑ ከምንኖርበት የሚያፈናቀለ ነው ወይ ማፈናቀለ የሚለው ቃል መጣ እና ማፈናቀለ አሁን ትኩስ ወሬ ነው። ምክንያቱም ብዙ የተፈናቀሉ ሰዎች በአገራችን ስለመጻማ ማለት ነው። እና ያ ይሄ እንትኑ በስጋ መታየት መፈናቀል የመንፈሳዊ ነገር ነጸብራቅ ነው። ለክ በመንፈሳዊ ዓለም ውስጥም ሰዎች በጌታ ቤት ተተክለው ደቀመዝሙር ከመሆኑበት በጌታ ቤት እየተደጋገፉ ከመኖሩበት የሰላም ቃል የሰላምን እንጀራ ከመበሉበት ከመልካሙ ነገር ውስጥ የሚያፈናቅሉ የክርስቶስ ቤተክርስቲያን የተሰቃየችባቸው በጣም ብዙ ክፉ ሰራተኞች አሉ። ቸርች ውስጥ ናቸው ግን ቸርች ውስጥ አይደሉም። ሚሽናቸው ያለውን የከበረ ነገር ማዋረድ ማቅለል ነው። ሚሽናቸው ያለውን ህብረት መተቸት ነው። ሚሽናቸው ያለውን ህብረትና አንድነት የሚያናጋ ነገር ማስቀመጥ ነው። እንደዚህ ስንቱ ቸርች ነው የታመሰው። እንዳይመስላችሁ ፍርድ ቤት የቀረበው እነዚህ አንዳንድ ቸርቾች ፍርድ ቤት ቀርበው ሲከራከሩ መታዋቸው የተጀመረው ከትንሽ ነገር ነው። እነዚያው ክፉ ሰዎች ነገሩ ህብረቱ እንዲበላሽ የሚያደርጉ ሰዎች የጀመሩት የዘሩት ነገር ያ ነገር ነው በቅሎ በኋላ በአለም ፍርድ ቤት ቆመው ሲካሰሱ መታቸው። ሁለተኛ ዘወትር መሰብሰብ ያመኑትን ቃሉን የተቀበሉትን የተጠመቁትን ወደ ቤተክርስቲያን ጌታ ሲያስገባ ወደ ሎካል ቸርች ሲያስገባ አንዱ ነገር ያለው እንዲሰበሰቡ ነው። ካልተሰበሰቡ ህብረት መሆን አይችሉም። ቤተክርስቲያን ማለት ደግሞ ሁላችን እንደምናቀው ጣራ ግድግዳው ሳይሆን ቤተክርስቲያን ማለት የአማኞች ስብስብ ነው። መሰብሰብ አለባቸው። አንዱ ኃላፊነቱ በአባልነታቸው ያላቸው ኃላፊነት አንዱ መሰብሰብ ነው። ዕብራውያን ምዕራፍ 10 ቁጥር 24 በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ብሎ ነው የሚናገረው። Do it more, even more አድርጉት። ጌታ ሲመጣ ይህንን አድርጉት ብሎ ይናገራል። በኮቪድ ምክንያት በጣም ብዙ ነው የተቸጋገር ነው እንደምታውቁት። ኖርማሊ በዚህ ይሄ ሀገር ሶስቱም ሺፍት ስለሚሰራበት እንደ ኢትዮጵያን አይደለም። ስለዚህ ሰዎች በስራ ምክንያት በተለያየ ሰዓት ስለሚሰሩ ላይመጡ እንደሚችሉ በጣም የምንቀበለው ነገር ነው። ትክክል ነገር ነው። እግዚአብሔር እንዲያስተካክላቸው እንጾማለን እንጸልያለን። እነሱም ይታገላሉ። ጌታ ሲያስተካክለው ቀጥ ብለው ይመጣሉ ማለት ነው። እስከዚያ ድረስ ግን እግዚአብሔር የሰጣቸውን ስራ አክብረው ማድረግ ይኖርባቸዋል። ግን ኮቪድ ያመጣው ችግር ደግሞ አለ። ከኮቪድ ጣጣ ገና አልወጣንም። ምንለው ነገር ቀረ እንጂ ምናልባት ሌላው አይነት ጉንፋን ግን እንዳለ ነው። ሰው ወደ ቤተክርስቲያን መምጣቱን ትቷል። አሁን በጠይቁኝ በብዙ ቦታ ስብሰባዎች ላይ እንድናገር እድል ከተሰጠኝ ጌታ ምረጥ ሆኖ ለቤተክርስቲያን የምናገረው ድምጽ ሰይጣን በዚህ ነገር አሳቦ ከክርስቲያኖች ልብ ቤተክርስቲያንን ሎካል ቸርችን እያወጣ ነው። መሰብሰብ የሚባለውን ቁም ነገር እየወሰደ ነው። ካልተሰበሰብን እንትኑ እኮ የነገሩ ዋናው ነገር መሰብሰባችንን ጨምሮ እና በቃ ምክንያቱም ላይቭ ስትሪም ስለሚደረግም ደግሞ የሚመች ነገርም አለው። ደግሞ መድረክ ስለሆነ መባል አይችልም እና የድሮ ጨርሶ መኖራቸውንም የማናቃቸው አይነት አገልጋዮች አሁን በአየሩ ስርጭት ምክንያት መጥተዋል። ወይ እንዲህም አለ፣ ወይ እንዲህም አለ፣ አየሽው እንዴ የሚባሉ በጣም እልፍ ሰራተኞች ከአየር ላይ ይወረዱ እና አሁን እነዚያ በፍጹም ቅንነት አንድ ቦታ ተቀምጠው ይማሩ የነበሩት በሙሉ አይናቸው ተገለጠ። ለምን? ለብዙ አይነት ተናጋሪዎች። ከዛ ምን ችግር አለ? ቤቴ ቁጭ ብዬ እየመረጥኩኝ አንዳንድ ወንድሞች እህቶች እንደዚህ ያርገው አይተው ምናምን አንዳንዴ ያልሰማሁትን ማስተዋቂያ የሂስቶንን ማስተዋቂያ ይነግሩኛል። ሂስቶን ቸርች እንዲህ ተደርጓል፣ ኦስተን እንደሰረዋል ብለው ይናገራሉ። ለምን? ያቸውት ነው። እግዚአብሔር ይመልስልን፣ በእውነት ይመልስልን። ሁለት ወይም ሶስት ሆናችሁ ተሰብስባችሁ ባላችሁበት በዚያ እገኛለሁ ነው ያለው። ይህን መለኮታዊ ኦርደር፣ ይህን መለኮታዊ አሰራር እግዚአብሔር ይመልስልን። በክፉ ሁኔታ ተገደን ነው ወደዚያ ነገር ውስጥ የገባ ነው። ነገር ግን ያ ኑሮ ሆኖ ልንቀጥል አንችልም።
ወን መመለስ አለብን እግዚአብሔር ያስተማረን በሎካል ቸርች አብረን ተቀምጠን ቃሉን እንድንማር አብረን እግር እንድንተጣጣብ አብረን እንድንረዳዳ አብረን በእግዚአብሔር ጸጋ እንድንተቃቀም አብረን በክርስቶስ ሆነን ተገንብተን ለጌታ ቀን ምን ዘጋጅ እንድንሆን እግዚአብሔር ወርክሾፕ ያለው እዚህ ውስጥ ነው ያስቀመጠን። ሶስተኛ ድርሻቸውን መወጣት። እነዚህ የተጨመሩት ቃሉን አምነው የዳኑት ወደ ቸርች ገብተው ወደ ሎካል ቸርች ከገቡ በኋላ ዝም ብለው እንዲቀመጡ የእግዚአብሔር ቃል አይፈቅድም። ባይሆን አገልጋዮችን እኔ እንዲህ አይነት ጸጋ አለኝ ብለው መቅረብ አለባቸው። ምንም የሌለ ከመሰላቸው እንዲህ አይነት እኔ ጸጋዬን አላውቀውም በምን ላገለግል እችላለሁ ብለው ከአገልጋዮች ጋር መመካከር አለባቸው። ዝም ብሎ መቀመጥን መቃወም አለባቸው። ግራ እጃን ስቼ እቃወማለሁ ልበል እንዴ? መቃወም አለባቸው። በቃ ዝም ብሎ መቀመጥን መቃወም አለባቸው። ችግሩ ምንድነው ማላገለግልበት ምክንያት ብለው መፍታት መቻል አለባቸው። ለምን? የእግዚአብሔር ቃል ይናገራል። እንዲሁ ብዙዎች ስንሆን ብዙ ብልቶች ነን፣ በክርስቶስ ግን አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገራለን እያለ ይዘረዝረዋል። አሁን ብልቶች ውስጥ ያለው ጥሩ ነገር ምን መሰላችሁ? አንዱ ሌላውን መጥቀሙ ነው። በአንድ አካል ውስጥ ነው ያሉት፣ ግን ብልቶቹ ትልቁ ነገር እየሰሩ ለሌላው ያስተላልፋሉ፣ እየሰሩ ለሌላ ያስተላልፋሉ። ሁሉም እየሰራ ስለሚያስተላልፍ በድምሩ ሰውነት ያድጋል፣ ሰውነት ይፋፋል፣ ሰውነት አቅም ያገኛል፣ ኃይል ያገኛል። ሁሉም ተጠቃሚዎች ይሆናሉ፣ ምክንያቱም ሁሉም እያንዳንዳቸው በዚያ መንገድ ሲሄዱ ብቻ ነው። በጣም አስፈላጊ ነገር ነው። በጣም አስፈላጊ ነገር በቃ የእግዚአብሔር ቃል ስለሚል እውነት ስለሚልና በጌታ ፍቅር ስለምወዳችሁ ነው የምነግራችሁ። በቤተ ክርስቲያናችን ውስጥ እያንዳንዳችን ይሄ ኃላፊነት አለብን። በምን ላገልግል፣ በምን ልጥቀም፣ ምን ልስራ የሚለውን ነገር ተክተን ልንፈልገው ይገባል። በጌታ ዘንድ ዋጋ የምንቀበልበት ነው። እዚህም ሳለን አካሉ እንዳይጎድል እናደርጋለን። ሁለት ሰዎች አስታውሳለሁ። ምናልባት አንዱ እዚህ ውስጥ ይኖራል፣ አንደኛው ይኖራል አላስታውስም፣ አላየውም። ግን ተመሳሳይ ነገር ያሉኝ ሰዎች እና ይሄ እንትን ፎርም በሚሞላበት ጊዜ በምን ልታገለግሉ ትችላላችሁ የሚለው ፎርም ሲሞላ አንደኛው ሰው ያለው ምንድን ነው? ምግብ መስራት እችላለሁ። እደግመዋለሁ፣ ምግብ መስራት እችላለሁ ማለት ወጥ ምናምን ምግብ እንጂ ምን ማዕድ ማዘጋጀት እችላለሁ። ይህ በጣም ግሩም ነገር ነው። በጣም ግሩም ነገር ነው ወገኖች። ወይ ሰው ያለውን ነገር ለጌታ ካቀረበ ከዛ በኋላ የቤተ ክርስቲያን አገልጋዮች ጉዳይ ነው ያንን ሰው እንዴት ልንጠቀምበት እንችላለን ወደሚለው ነገር መሄድ። ስራ መፍታትን እግዚአብሔር ከኛ ያርቅ። ቸርች ለምን ይጎልባታል? የኮምፒውተር ነገር ተቸጋግሮ ጉባኤው የሚቸገር ከሆነ ኮምፒውተር ከቻልክ ለምን ቤተ ክርስቲያን ትቸገራለች? ገብተህ ትሰራዋለህ። በሆነ ነገር ማድረግ የምትችልበት የምትረዳበት ነገር ካለ ለምን ያቀዳዳ ይፈጠራል? ትሞላዋለህ፣ እግዚአብሔርም ይከብርበታል። ሙሉ ሰው እንሆናለን እንደዚህ ተያይዘን። አራተኛው መጨረሻው መሪዎችን መታዘዝ። መቼም ኢንቨርትድ ሂዩሚሊቲ ይሉታል ፈረንጆቹ። እኛ ያ ይሁንብን ወይም ደግሞ እውነተኛው ትህትና ይሁን እግዚአብሔር ይወቀው፣ ብዙ ጊዜ ግን አንናገርም። እንደዚህ ለመሪዎች ታዘዙ፣ ለመሪዎች ተገዙ ምናምን ነገር አንልም። ብዙ ጊዜ በዚህ ነገር ስናገር ሰምታችሁኝ አታውቁም። ብዙ ጊዜም እንደዚህም አንልም። አሁን ገንዘብ እንደዚህ ነገር አድርጉ ወይም ደግሞ መሪዎች፣ ስለ ራሳችን የምናወራ ስለሚመስለን አናወራም። አሁን ግን ጌታ ስረዳኝ እናገራለሁ፣ ወይም እድሜ ስለገፋ ይኸው መሆን መቻል አለበት ወገኖች። ወይ የትም ቤት ብሄድ ዝም ብዬ አልሄድም። እኔ መጀመሪያ የማደርገው የቤቱ መሪ ማን ነው ብዬ ጠይቃለሁ። ምክንያት እንዳልጋፋ የቤቱ መሪ ይጠይቃለሁ። ከዛ እሱ ተቀመጥ በሚለኝ ይቀመጣለሁ፣ ብላ የሚለኝን እበላለሁ፣ አድርግ የሚለኝን አድርጋለሁ። ተስተናግጄ የምወጣው መሪውን አውቄ ነው። በግለሰብ ቤት እንደሚደረግ ከሆነ ኤኒ ሾፕ ስንሄድ ሾፕ ውስጥ ኦቶሪቲ ያላቸው ሰዎች አሉ። ለነዛ ሰዎች ስርዓት ተገዝተን ነው ምንፈልገውን ገዝተን የምንወጣው። ቤተ ክርስቲያን ብቻ ነው ሎካል ቸርች ውስጥ ማለት ነው። ሜሲ ነው የሎካል ቸርቹ፣ ሜሲ ነው ያቺ ሰማያዊቷ ቤተ ክርስቲያን ያልኳቸው። ፐርፌክት ነው፣ ምክንያቱም እረኛው ፐርፌክት ነው። ይታገሳል። ከዛ በኋላ በአፌ ሰይፍ እንዳልመታ ይላል ደብዳቤ ሲጽፍ። ይሄኛው ግን እንደሱ ነገር ስለሌለው በቃ አለቀ። ቸርች ይመጡና ቸርች ብቻ ነው ሜሲ የሚሆነው። እና መሪዎቻቸውን አይሰሙም፣ አይታዘዙም፣
መሪ እንዳለ አይተው ስለማይከተሉ እንደፈለጉ ስለሆነ የሚያድጉት የክርስቶስ ቤተክርስቲያን እንደዚህ በየማህበራዊ ሚዲያ ላይ ርቃኗን ይወጣችና ይወደቀችበት ምክንያት አንዱ ጉድለት ሊደርሺፑ የለም መሪ የሚከተል የለም ያድምጥም የለም ጥቅሱን እናንብብ ለመሪዎቻችሁ ታዘዙ የእግዚአብሔር ቃል የሚናገረው ለመሪዎቻችሁ ታዘዙ ተገዙላቸው submit ለምን እንደሚገ submit የሚያደርጉበት የሚታዘዙበት ምክንያት እነሱ በብርቱ የሚያስጠይቃቸው ነገር ስላለባቸው accountability ስላለ ስለሚጠየቁበት እና ከዛ በኋላ ታያላችሁ ሁለት ነጥብ ሰረዝ ነው ያለው አርፍተ ነገሩ እዛ ጋር አንድ ሐሳቡን ይዘጋል የሚያስጠይቃቸው ነገር ስላለባቸው ብሎ ነው የሚናገረው accountability ያለ በእውነት በጌታ ፍቅር በትክክል ነው የሚፈልጋሉ የሚያንቀጠቅጠኝ ነገር ጌታ በስም ጠርቶ እንትና የታለች ብሎ የጠየቀኝ ቀን ወዮልኝ እዳዬ እኮ ገና ነው ገና አላለቀም ይሮጥኩኝ እናለሁት አንድ ቀን ፊቱን ሳይ አንድ ቀን ፊቱ ስቀርብ ስራይን ሁሉ ይዤ ስቀርብ እንትናስ ብሎ በሰው ሲተሳሰበኝ በጣም ነው የሚሰቀጥጠው እግዚአብሔር ካረዳ በስተቀር ፈቅዳችሁ የምትሸከሙት ቀንበር አይደለም እግዚአብሔር በጸጋው ግድ ካላለ በስተቀር የምትወዳችሁ የምትገቡበት የሥራ አይነት አይደለም እሱን አምነን ነው ምን ሄደው እንጂ በሰው ነው የሚተሳሰበኝ በወንበር አይደለም በእቃ አይደለም በገንዘብ አይደለም በሆነ ሥራ አይደለም እንደሱ ቢሆን ኖሮ እንደማንኛውም ሰው ተዝናንተን ከስተታችን አስተካክለን ያቀናን ያበጃጀን የሚመርጠን የሚሻለውን ይዘን በሄድን ነበር አሁን ግን በሰው ነው የሚተሳሰበ እዳው ብዙ ነው ስለዚህ ምን ይላል የሚያስጠይቃቸው ነገር ስላለባቸው ስለ ነፍሳችሁ ጉዳይ ይተጋሉ በውድ ይተጋሉ በግድም ይተጋሉ ስለሚተጉ ታዘዟቸው ተገዙላቸው ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ሁለተኛው ምክንያት ስለዚህ ስራቸውን በሐዘን ሳይሆን በደስታ ማከናወን እንዲችሉ ታዘዟቸው ፓስተሩ ቸርች ለመምጣት ከብዶት ከሚስቱ ጋር ተጨቃጨቀ ጧት ማለት ነው ጧት በቃ ደበረው ቸርች ጧት ነው ግን ፓስተር አድርስ በሉስ ምክንያቱም አንደኛ መገኘት ያለበት እሱ ነው ምንድነው እንደዚህ የሚያደርገው ምክንያት በሐዘን የሚሰራው ነገር ውስጥ ገብቷል ማለት ነው እያዘነ የሚሰራው ነገር ገብቷል ማለት ነው እና ከመቼ ወጣለው መቼ አስረክቤ መቼ ተገላግዬ መቼ መውጫ አግኝቼ ብሎ ነው የሚኖረው ማለት ነው ምነው ምንድነው ነው እንደዚህ በሐዘን እንዲያርጉት አታድርጉ በደስታ ማከናውን እንዲችሉ ታዘዟቸው እንጾም እሺ እንምጣ እሺ ገንዘብን ሰብስብና ይሄን የእግዚአብሔርን ሥራ እንስራበት እሺ ይሄንን ነገር እናድርግ እሺ ወንድማችን በዚህ በደልና ስተት ስለተገኘ ይሄ መታረም ስላለበት እንደዚህ አርመናል እሺ ሁሉን ነገር በመታዘዝ በመታረጉበት ጊዜ መልካም ይሆናል አለበለዚያ ሚሎን ጮክ እንበል እስቲ 1 2 3 አለበለዚያ አይበጃችሁም እንደገና አለበለዛ አይበጃችሁም በቃ ይሄ ማብራራት አስፈልግም በግሪክም በብራይስጥም አንድ ነው የመጨረሻ ያንን ስላይድ ተለቁልኛላችሁ በቤተ ክርስቲያናችን አባልነት ክላስ ይሰጥና ትምርቱን ከተማሩ በኋላ እጃቸውን ልክ ሲቲዝንሺፑን እንደሚሞላ ነገር እጃቸውን አስተው ወይም እንደዚህ ብለው በሆነ መንገድ ብቻ ይሄንን በሉ ይባላሉ ይሄንን መልክ ተሳዘጋጅ ያትዛለኝ ያንን ላምጣላችሁ ምናልባት ያንን ክላስ ያልወሰዳችሁ ወይም ይወሰድን ትዝ እንዲለን የአባላትን ቃል ኪዳን እሱን ካነሳን በኋላ እንጨርሳለን ኦ እሺ መጥቷል ስለዚህ ምንድነው የሚለው የመጀመሪያ የሚሉት የቤተክርስቲያኔን አንድነት እጠብቃለሁ ብሎ ጮክ ብለው ነው የሚናገሩት በመደም ይጠብቁት ሌሎችን በመውደድ ሐሜትን በመጥላት መሪዎችን በመከተል ፍቅራቸውን ይገልጣሉ ሁለተኛው ኃላፊነታቸው የቤተክርስቲያኔን ኃላፊነት እጋራለሁ በመደም ይጋሩት ለድገቷ በመጸለይ በተለያዩ ህብረቶች ውስጥ በመሳተፍ ሌሎችን በመጋበዝ ሰዎችን ኑ ወደኛ በማለት የመጡትን በሚገባ በመቀበል ረሳውት እንጂ ዝጋ በጽፍ ኖሮ ደግሞ ባለመፈናቀል እሺ ሶስተኛው ጋር ነው በቤተክርስቲያን አገለግላለሁ በስጦታዬና በችሎታዬ መሪዎች በሚሰጡኝ ስልጣና በትህትና ባገልጋይ ልብ
አገለግላለሁ። ይሄ አንዱ ኪዳናችን ነው፣ ኮቨናንታችን ነው። የመጨረሻው አራተኛው የቤተ ክርስቲያንን ምስክርነት እጠብቃለሁ፣ በትጋት በመካፈል ለሌሎች ምሳሌ በመሆን በመስጠት በገንዘብ በስሌቱ ምስክርነቷን እጠብቃለሁ፣ በመልካም ስም እንድትጠራ አደርጋለሁ። ወገኖች ሆይ እግዚአብሔር ይርዳን። እዛች ትልቋ ቤተ ክርስቲያን ውስጥ ያለችዋ ንጽህትና ክብርት የሆነች ክርስቶስ እረኛ ሆኖላት ራስ ሆኖላት ያለችዋ ያቺ ቤተ ክርስቲያን የእሷን መልክ ማሳየት እንድንችል በእኛ ህብረት እግዚአብሔር ይርዳን። በእቺ የምትታየው አጥባ ቤተ ክርስቲያን እግዚአብሔር ይርዳት።